አዎ መከራው ብዙ ነው ፈተናው ብዙ ነው ወደ እግዚአብሔር መንግስት ለመውግባት ትግል ነው ከሰይጣን ጋር ውጊያ ነው በድንገት መሬት ልትቀዳት ይችላል ከሰሜን እስከ ደቡብ ድረስ ብዙ መሬቶች ናቸው የተንሸራተቱት ብዙ ሰዎች ናቸው የወረዱት ወንድሞቻችን ዲያቆናት አባቶቻችን ካህናት እየታረዱ ቤተክርስቲያን እየተቃጠለ ነው ያለው በአገራችን ውስጥ በማህተባችሁ ጭምር የምትጠሉ ሰዎች ልትኖሩ ትችላላችሁ አዎ ይራባችሁ ይጥማችሁ ተፈተኑ ውጤቱ ግን ጥሩ ነው ቤትም ብትጣሉ የትም ብትወድቁ እምነት ካላችሁ የትም አለ እግዚአብሔር ሞተን አንቀርም በስብሰን አንቀርም አዎ እንነሳለን ከማ ጋር ከጌታ ከኢየሱስ ክርስቶስ ጋር ይህ ህንፃ ሲጀመር በዚህ ህብረተሰብ አቅም ወይም በዚህ ህብረተሰብ ገንዘብ የሚሰራ አይደለም በጸሎት ህንፃው ተጀምሯል አሁንም ቢሆን ከተጀመረ ወደ 8 ዓመት አስቆጥሯል ለምን የኑሮ ውድነቱ አስገድዶን ነው የእማማ ሚዲያ ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንን መጠበቅ የተወደዳችሁ የእግዚአብሔር ልጆች ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ትምህርተ ወንጌል ይሰጡናል ሁላችን ቃሉን እንሰማለን ማለት ነው ወደ አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን የዚህ ታላቅ ቤተክርስቲያን አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእመቤታችን በቅድስት ድንግል ማርያም አማላጅነት በመድኃኔ ዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ እንኳን አደረሳችሁ የዛሬ የምንማርበት ርዕስ ወደ እግዚአብሔር መንግስት በብዙ መከራ እንገባለን የሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ የምናገኘው ኃይለ ቃል ነው። አዎ መከራው ብዙ ነው። ፈተናው ብዙ ነው። ወደ እግዚአብሔር መንግስት ለመውግባት ትግል ነው። ከሰይጣን ጋር ውጊያ ነው። ሃይማኖት መከራ ነው። ሃይማኖት ዝም ብሎ በዳንስ በጭፈራ አይገኝም። ቤተክርስቲያን በማህሌት በሰዓታት በስብከት በኪዳን በአገልግሎት ትውላለች ታድራለች በዓሉን ታከብራለች ደስ ይበለች ክብር ለመድኃኔዓለም ይሁን መብሉ መጠጡ ስካሩ የቀረባቸው ይህንን ስርዓት አይወዱትም አይስማማቸው ስለዚህ ነው ሃይማኖት መከራ ነው ያልኳችሁ። ሃይማኖት ጾም አላት። ሃይማኖት ስግደት አላት። ሃይማኖት ቅኖና አላት። ሃይማኖት ስጡ ትላለች። ስለዚህ ሁሉንም ስናየው ፈተናው ብዙ ነው። የኛ ቤተክርስቲያን 3 ሰዓት 6 ሰዓት 9 ሰዓት ጾም አላት። ግን ሰው 9 ሰዓት ይውላል ቢለው ታምር የሚሆንባቸው ሰዎች አሉ። ይህም አልፎ የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን 3 ቀን ታከፍላለች ደስ ይበላችሁ ክብር ለመድኃኔዓለም። ስለዚህ ጾም የጽድቅ መሰረት ነው። ለተወጣው ሰው ኃጢአት መሰረቱ መብል ነው።
اصابلس بلتن امستشي امس متوزمن موت تفرده بن مالك بمبل يقبعون حاتيات لما اوتات ينيا جيتا يدنقل ماريا منك جيتا يسوس كرستوس عربا كان النعربا ليلي صوما كبل لما داني عالميون سيد كسراون بزي جمال ستتت امك سايب سادر وصوما هيدنم እናንተም ከተጠመቃችሁ ካመናችሁ ክርስቲያናችሁ በጊዜ ጀምሮ ወደ ጾም ወደ ጸሎት በጾም ጀምሩ ሲል ነው አብነት ለመሆን ስለዚህ ከመከራ ከፈተናው አንዱ ጾም ነው ሁለተኛው መስገድ ነው ስግደት ነው ስግዱ ለእግዚአብሔር በአጸደ መቅደሱ በተቀደሰው ስፍራ ለእግዚአብሔር ስገዱ የታየ ተፈረደበት 41 ጅራፍ በየቀኑ ከሰኞስ ጋር 41 41 ስግደት የክርስቲያን ስግደት ችለ መስገድ መከራ ነው ሌላው እንደምታቆጽ ጸሎት ነው ብዙ ሰው ስልቹ ነው ግን ጸሎት ደግሞ ውጤቱ ማር ነው አያጩ ትምርት ግለጽልኝ ብለው ወጻናቶቹ ይጸልያል ይገልጽላቸዋል ከን ሲጨርሱ ስራ ሰጠን ይሉታል ይሰጣቸዋል ስራ ይዙ ደግሞ ትዳር ሰጠን ይላሉ ትዳር ይሰጣቸዋል ትዳር ሲሰጣቸው ደግሞ ልጅ ሰጠን ብለው ይለምናሉ ይሰጣቸዋል ክብር ለሱ ይሁን አመስግኑት እግዚአብሔር ወደ እግዚአብሔር መንግስት በብዙ መከራ እንገባለን በጾም በጸሎት በስግደት በምጽዋት በብዙ መከራ እንገባለን ቅዱስ ጳውሎስ ያለን ይሄንን እንግዲህ አሁን የነገርኳችሁ ትንሹን ነው ማድረግ የምትችሉት እግዚአብሔር በትንሹ ነገር ይፈትናችኋል ለምሳሌ ለጸሎት ስትቆሙ ሰማዩ ምድሩ በሙሉ መዞሩበት መከራ ይመጣል ፈተና ይመጣል ከየት ተነስተክሪት ጋር እንደደረሳችሁ እንኳን እስካታቁት ድረስ ግን የለም ሐሳቤ ተበታትነው አሁን እግዚአብሔር አይሰማኝም ብላችሁ ጸሎታችሁ እንዳታቋርጡ እምቢ ባሉት ይላል ዲያብሎስን እምቢ ባሉት ከናንተ ይርቃል ማሸነፍ ነው እንጂ ትታችሁ መጻፋችሁን አጥፋችሁ ጸሎታችሁን ትታችሁ መሄድ አያስፈልግ ይሄ እንግዲህ እንደነገርኳችሁ መለማመጃው የመከራው መለማመጃ የፈተናው መለማመጃው ከፍ ሲል ወደ እነ ቅዱስ አርሴማ ይመጣል ወደ እነ ቅዱስ ጊዮርጊስ ይመጣል ወደ ጻድቃን ወደ ሰማዕታት ይመጣል ከፍ ያለ ይሄዳል አሁን የሁሉ ትግል ለምን ይመስላችኋል መንግስተ ሰማይ ያለ መግባት አሁን እያንዳንዳችሁ ስንት እድሜ እንደደረሳችሁ ታውቃላችሁ አሁን ከዚህ በኋላ ላለው ደግሞ ተዘጋጅቶ መጠበቅ ነገ ይመጣ ዛሬ ይመጣ አታውቁትማ በድንገት መሬት ልትቀዳ ትችላለ ባለፈው አመት ሰምታችኋል አይደል መሬት ተንሸራቶ በሰዎች ላይ እንደወደቀ ከነቤታቸው ከነልጆቻቸው ከነሚስቶቻቸው ጧት እንነሳለን ብለው ቤታቸውን ዘግተው ተኝተው እስከዛሬ የኖሩበት መሬት ወርዶ ተጫናቸው ከሰሜን እስከ ደቡብ ድረስ ብዙ መሬቶች ናቸው የተንሸራተቱት ብዙ ሰዎች ናቸው የወረዱት ብዙ ሰዎች ናቸው የተቀበሩት በውሃ ጎርፍ የጠፉት ብዙ ናቸው አያችሁ ይሄ ድንገተኛ ውሃ ጎርፍ ይመጣል ብለው አላሰቡም መሬት ይናዳል ብለው አላሰቡም መኪናው ይገለበጣል ብለው አላሰቡም በመንገድ ላይ ይሄ ያጋጥመኛል ብለው አላሰቡም ግን ዝግጁ የሆኑት ሰዎች ሌሊት ቢመጣ ቀን ቢመጣ ምንም ችግር የለባቸውም ይገባሉ በብዙ መከራ የቅዱስ ጳውሎስ በሚያስተምርበት ጊዜ ወንጌል ለምን ታስተምራለህ ብለው ወገሩት ይላል እኛ እኮ ዛሬ ጤፍንጀራ እየበላን ነው እናስተምረው የተደላደለ ወንበር ላይ እየተቀመጥን ነው እናስተምረው ያን ጊዜ ግን የኢየሱስ ክርስቶስን ስም የጠራ ሁሉ ይወገራል ዛሬም አለ ወንድሞቻችን ዲያቆናት አባቶቻችን ካህናት እየታረዱ ቤተክርስቲያን እየተቃጠለ ነው ያለው በአገራችን ውስጥ ያን ጊዜ በነ ጳውሎስ አላበቀም ቅዱስ ጳውሎስ ኢየሱስ ክርስቶስን ስለሰበከ ኢየሱስ ክርስቶስን ስለአስተማረ ወገሩት ይላል
ውክረቱ ብቻ አይደለም ቅዱስ ጳውሎስ ወክረው ሞተ ብለው ጣሉት ይላል ዛሬም ሞቱ ብለው የጣሏቸው ሰዎች ተነስተው መጥተዋል ክብር ለመድኃኔዓለም ይስጥ ያመስግኑ ዘይ ሞተ ብለው ጣሉት ይላል ከዛ ቅዱስ ጳውሎስ ከዛ ከጣሉበት ቦታ አምላካችን ኢየሱስ ክርስቶስ ዳሰሰው ይላል አዎ የቤተክርስቲያን ብርሃን ተነስ አገልግሎትን ቀጥል ብሎ አስነሳው ይላል ክብር ለመድኃኔዓለም ይሁን እግዚአብሔር ተመሰገነ ስለዚህ ነው ቅዱስ ጳውሎስ በብዙ መከራ ወደ እግዚአብሔር መንግስት እንገባለና በሃይማኖት መጽናት ያስፈልጋል በሃይማኖታችሁ ባለባበሳችሁ ጭምር በማህተባችሁ ጭምር እምትጠሉ ሰዎች ልትኖሩ ትችላላችሁ ይሄ ሁሉ መከራ ነው ግን መጽናት ያስፈልጋል እስከ መጨረሻው ድረስ የሚጸና እርሱ ይድናል የማቴዎስ ወንጌል ምዕራፍ 24 ቁጥር 13 በሃይማኖቱ እስከ መጨረሻው ድረስ የሚጸና አንገታችሁ ላይ ያለው መስቀልና ማህተም አርማ እኮ ነው ምልክት እኮ ነው የጌታ የኢየሱስ ክርስቶስ ደቀ መዛሙርቶች ባለባበሳቸውና ባነጋገራቸው ይለዩ ነበር የኢትዮጵያ ኦርቶዶክስ ተዋህዶ ልጆች ባነጋገራችሁ ባለባበሳችሁ የተላያችሁ ናችሁ ስለዚህ ነው ቅዱስ ጳውሎስ እስከ መጨረሻው ድረስ በሃይማኖቱ ጸንቶ የሚኖር ይድናል አለ በሉቃስ ወንጌል ምዕራፍ 18:7 ላይ እንዲህ ይላል ጌታ ኢየሱስ ክርስቶስ ተመልሶ በሚመጣ ጊዜ በምድር ላይ ሃይማኖት ያገኝ ይሆን ይላል ይጠይቃል ሮሜ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል መከራ ትዕግስትን ታደርጋለች ይላል ፈተና ተስፋን እንደሚያደርግ ሁሉ በመከራችን እንመካለን ይላል ቅዱስ ጳውሎስ በፈተና የሚጸና ሰው የተባረከ ነው ይላል በባልሽ ሊፈትንሽ ይችላል በሚስት ሊፈትንሽ ይችላል በልጆቻችሁ ሊፈትናችሁ ይችላል ጎረቤት ሊፈትናችሁ ይችላል ሰይጣን ከየት ጋር ይመጣል አይባልም ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አይነ ብታሰናክል አውጥተ ጣላት አይን የተባለሽ ሚስት ናት አይን የተባለ ባል ነው ሃይማኖት የሚያስክድሽ ከሆነ ባልሽን ተይው ነው ሃይማኖትን የምታስክድህ ከሆነ ሚስትነቷን ተዋት ነው ሃይማኖቴን አለውጥም ብለው መንገድ ላይ ይወደቃሉ ሃይማኖት መከራ ናት ለዚህ ነው ስጋዬን አላረክስም ሃይማኖቴን አለውጥም ብላ ነው ሃይማ መስዋዕትነት የከፈለችው ቅድስት አርሴማ ደስ ይበላችሁ ክብር ለመድኃኔዓለም ይሁን እናቶች አባቶች እህቶች ወኔ በብዙ መከራ የእግዚአብሔር መንግስት እንወርሳለን ብሎ ባካችሁ አዎ ይራባችሁ ይጥማችሁ ተፈተኑ ውጤቱ ግን ጥሩ ነው ሊከብዳችሁ ይችላል ግን መንግስተ ሰማያት ደግሞ ተጠብቃችኋለች ስለዚህ ፈተና ተስፋ ያደርጋል ይላል መከራ ትግስትን ያመጣል ይላል ለዚህ ሁሉ ይላል ቅዱስ ጳውሎስ በመከራችን እንመካለን የእግዚአብሔር ፍቅር በልባችን ስለፈሰሰ ደስ ይለናል አለ ቅዱስ ጳውሎስ ክብር ለመድኃኔዓለም አያችሁ አናንያ አዛርያ ሚሳኤል የሚባሉ ሶስት ወጣቶች ነበሩ እና የሞት ልጆች ሆነው ወደ ንጉሱ ናቡከደነጾር ቤተ መንግስት ገብተው በዛ ነበር የሚያድጉ እዛ ሲያድጉ ንጉሱ ቤት ደግሞ ክህደት ጣዖት አምላኪ ነው ያለ እነሱ የመጡበት የነሱ ቤተሰብ ግን በእግዚአብሔር አምነው ነው የሚኖሩ እነዚህ ወጣቶች አንድ ቀን አው ለዚህ ጣዖት ስገዱ ሲባሉ አይ እኛ አምላካችን የሚታይ የሚዳሰስ የሚጨበጥ አይደለም የኛ አምላክ ሕያው ነው አሉ ደስ ይበላችሁ ክብር ለመድኃኔዓለም የኛ አምላክ
የማይታይ የማይዳሰስ የማይታይ ከኛ ግን የማይለይ በልባችን የፈሰሰው የእግዚአብሔር ፍቅር እሱ ይበቃናል አሁን አይ እንግዲያውስ በእሳት ውስጥ ተጣላላችሁ አላችሁ ትቃጠላላችሁ አላችሁ አይ ከዚህ ከሚነደው እሳት እግዚአብሔር ያድነናል አሉ ባያድነንም እንኳን አሉ ባያድነንም እንኳን ስጋችን ይቃጠልና ነፍሳችንን እናድናለን አሉ ክብር ለመድኃኒዓለም ይሁን ባያድነንም እንኳን እግዚአብሔር ግን ቸር ነው እንዳሉትም ሰባት እጥፍ እሳቱን አንድደው ወደ እሳት ውስጥ ጣሏቸው ሲጥሏቸው በዛን ሰዓት እግዚአብሔር መልአኩ ቅዱስ ገብርኤል ላከው ክብር ለመድኃኒዓለም ይሁን እነሱ ሊያነድ የነበረው እሳት ውሃ ሆነ ክብር ለመድኃኒዓለም ይሁን በውስጥ እየተመላለሱ እግዚአብሔርን ያመሰግኑ ነበር ከመልአኩ ቅዱስ ገብርኤል ጋር ለዚህ ነው ቅዱስ ጳውሎስ አዎ በመከራችን እንመካለን አለና ለምን የእግዚአብሔር ፍቅር በልባችን ስለፈሰሰ ደስ ይለናል አለ ክብር ለመድኃኒዓለም ይሁን እግዚአብሔር ያድነኛል ካላችሁ ያድናችኋል እግዚአብሔር የሚፈልገው ፍቅር ነው እንዲህ አለ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 34 ላይ ከክርስቶስ ፍቅር የሚለየኝ ማን ነው መራቆት ነው መከራ ነው ሰይፍ ነው ረሃብ ነው ጥም ነው ማን ይለየናል አለ ረሃብ አይለየንም ሰይፍ አይለየንም መከራ አይለየንም ጭንቀት አይለየንም ስደት አይለየንም በየትም ቦታ ክርስቶስ አለ ጉድጓድ ውስጥ ብትጣሉ እግዚአብሔር አለ ዳንኤል ለምን የእግዚአብሔርን ስም ትጠራለህ ተብሎ ስድስት የተራቡ አንበሶች ባሉበት ጉድጓድ ውስጥ ተጣለ እነዚህ ስድስት አንበሶች ለዳንኤል ሰገዱ ክብር ለመድኃኒዓለም ይሁን አንበላህም አንተ እግዚአብሔር ፍጹም ሰው መንፈስ ቅዱስ የሞላብህ የእግዚአብሔር ባሪያና አገልጋይ እውነተኛ የእግዚአብሔር ሰው ላንተን ሰግድልሃለን ብሎ ስድስት አንበሳ ሰገደለት ክብር ለመድኃኒዓለም ሰገደለት ጉድጓድ ውስጥ ብትጣሉ እግዚአብሔር ያስባችኋል ኤርምያስን በጣም ትልቅና ረጅም በሆነ ጉድጓድ ውስጥ ጣሉት ንስሐ ግቡ እያለ እየዘበዘበ አስቸግሯል ስለዚህ እዚህ ረጅምና በጣም ጥልቅ ባለው ጉድጓድ ውስጥ ይጣል ብለው ወሰኑበት ለማ ለኤርምያስ እግዚአብሔር ለኢትዮጵያዊው አቤሜሌክ እንዲህ ብሎ ነገረው ኤርምያስ ከረጅም ጉድጓድ ውስጥ ተጥሏልና ገመድና ጨርቅ ይዘህ ከጉድጓዱ አውጣዋል አቤሜሌክ ረጅም ገመድና ጨርቁን አድርጎ ወገቡን አሰረ እግዚአብሔር በአቤሜሌክ አደረና ጎትቶ አወጣው ክብር ለመድኃኒዓለም ይሁን ስለዚህ ሁለታህ አልተውህም አለ እግዚአብሔር ክብር ለመድኃኒዓለም ይሁን ለአቤሜሌክም በረከት አግኝቶ አዎ መከራ ስቃይ አዎ በጎሬ ውስጥ ብትጣሉ በገደል ውስጥ ብትጣሉ በእሳት ውስጥ ብትጣሉ በየትም ብትጣሉ የትም ብትወድቁ እምነት ካላችሁ የትም አለ እግዚአብሔር ቅዱስ ጴጥሮስን ወስደው ወህኒ ቤት ጣሉት ይላል ወህኒ ቤት ሲጥሉት መልአኩ መጣና በሩን ሳይከፍቱለት ገባ ይላል ገባ መልአኩ ሲመጣ እጁ ላይ ያለውና እግሩ ላይ ያለው ብረት እርግፍ ብሎ ወደቀ ይላል ከዛ በኋላ መልአኩ ቅዱስ ጴጥሮስን ከእስር ቤት ተከተለኛል አውጥቶ ስለ እሱ ይጸልዩ ነበር እነዛ ደቀ መዛሙርት ተሰብስበው በማርቆስና ቤት ይሰበስብ መልአኩ ወስዶ እዛ ቤት አደረሰው ይላል ክብር ለመድኃኒዓለም ይሁን በወህኒ ብንጣል በእስር ቤት ብንጣል በጉድጓድ በየትኛውም ቦታ ብትጣሉ እናንተ ከእግዚአብሔር ጋር ከሆናችሁ እግዚአብሔር ከእናንተ ጋር ነው ደስ ይበላችሁ ክብር ለመድኃኒዓለም የትም ብትሆኑ ወገኖች አትጨነቁ ጭንቀታችሁን ለእግዚአብሔር ስጡ አሁን የምንኖረው በበረከት ነው በገንዘብ አይደለም ክብር ለሱ አመስግኑት
አሁን ወላዲተ አምላክ አለች ማህር ወልድ የተዘከር ኪዳኔ ይያለች ልጇን የምትለምን የምትታለቅስ እናት አለችም ክብር ለመድኃኒዓለም ይሁን እምትመግበን እሷናት አዎ ሳሌ ለነ ቅድስት እማይላት ስለሌለ ተስፋ ይኖራችሁ ወገኖቼ እኛ በገንዘብ አይደለም የምንኖረው በጌታችን በመድኃኒታችን በኢየሱስ ክርስቶስ በረከት እንኖራለን ደስ ይበላችሁ ክብር ለመድኃኒዓለም በበረከት ላይ በረከት በጸጋ ላይ ጸጋ ተጨምሮልን እንኖራለን በተስፋ እንኖራለን ለዚህ ነው ወደ እግዚአብሔር መንግስት በብዙ መከራ እንገባለን አለ ይሄ ነበር የቅድስት አርሴማ ምርጫ የፈለግሽውን በልተሽ የፈለግሽውን ሰጠሽ የፈለግሽውን አዘሽ ነክሰሽ የንግስቶች ንግስት ተብለሽ ትኖሪያለሽ ነበር የቀረበላት ግብዣ እግዚአብሔርን ማያውቅ አግብታ ሃይማኖቷን ክዳ ንክስና አይስማማኝም ከውሻ ጋር አልጋባም አለችኛ እናት ክብር ለመድኃኒዓለም ይሁን አዎ እግዚአብሔርን የማያውቁ ውሾች ናቸው አለች እኔ ክርስቶስ ነኝ አለች እባካችሁ አመስግኑላት ስጋዬን አላረክስም ሃይማኖቴን አልለውጥም ምታመጣውን መከራ እቀበላለሁ አለ ውግረቱም አልቀረላት ግርፋቱም አልቀረላት ውርደቱም አልቀረላት ስድቡም አልቀረላት ሁሉንም ተቀበለች ይሄ ብቻ አልነበረም እንድትፈራ እንድትንቀጠቀጥ እንድትመለስ ብለው 27 ጓደኞቿን አንገታቸውን ቆረጧቸው እሷ ከኋላ እየተከተለች የሰዎቹን ጭንቅላት ተከተላለች ክብር ለመድኃኒዓለም አያይ የ27ቶቹን ጭንቅላት እንደገና ቀጠለች እንዲህ ነው እግዚአብሔር ከዛ መስከረም 29 የእሷ አንገት ደግሞ ሲቆረጥ አንገቷ ላይ ዝማጅራቷ ላይ ብርሃን ይበራል እንዴት ካላየ ደግሞ አምታታ ይችል መቁረጥ አይችል አንቺ ቅድስት በእውነት እኔ ትእዛዜን መፈጸም ነው የመንግሥት ታዛዥ ነኝ ግን አንገትሽን መቁረጥ ስለማልችል እባክሽ አንገትሽን ሸፉኝልኝ አለ እስከ ጻለይ ድረስ 5 ደቂቃ ስጠኝና ሸፉንልሃል አለች እግዚአብሔር ሆይ ለዚህ ተጋድሎ ያበቃኸኝ በስምህ እንድሞት ያደረከኝ አመሰግንሃለሁ በስሜ የተማጸነውን ማርልኝ ብላ ቃል ኪዳን እስክትቀበል ድረስ አቆያት ቃል ኪዳን ተቀበለች ስትጨርስ በላሁን መሸፈኛውን ስጠኝ አለች መሸፈኛውን ሰጣት ያንን አንገቷ ላይ ያለ ብርሃን ሸፈነችለት ከዛ በኋላ በተሸፈነው አንገቷ ላይ ቆረጣት አራት ነገር ከአንገቷ ወጣ አንድ ደም ሁለት ውሃ ሶስት ወተት አራት ማር ፈሰሰ ክብር ለመድኃኒዓለም ይሁን አያችሁ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 2 ጀምራችሁ ስታነቡ በዚያን ጊዜ ብዙ መከራ ያጸኑባቸዋል እናት ልጇን አመጣ እስክትወልድ ድረስ ጭንቅ ነው ከወለደሽ በኋላ ግን ምጧን ትረሳዋለች አለ የኛ ጌታ ክብር ለመድኃኒዓለም ይሁን በዓለም ወንድ ልጅ ወልዳለችና ምጧን ረስተዋለች መከራውን ረስተዋለች አለ እናንተ በጉዟችሁ በሃይማኖታችሁ በመንገዳችሁ የሚቆመው መከራ የሚያገኛችሁ መከራ ሁሉ ያንን ከዚህ ከመታየዋት 7 እጅ የሚያበራ ብርሃን ባለበት መንግስተ ሰማያት ስትገቡ መከራችሁን ትረሳላችሁ አለ ክብር ለመድኃኒዓለም አይዟችሁ እኔ ከናንተ ጋር ነኝ መከራችሁን እምረሱበት መከራችሁን እምተውበት አዲስ ሰማይ አዲስ ምድር ቅድስቲቱ ከተማ ሰማያዊቱ ኢየሩሳሌም አዲስ ሀገር ጻድቃን የሚገቡባት አዎ እርስታላችሁ ወራሶች ናችሁ አለ ክብር ለመድኃኒዓለም ይሁን ከ40 ቀን ከ80 ቀን ጥምቀት በኋላ
የእግዚአብሔር ልጆች ናችሁ ደስ ይበላችሁ ልጅ ከሆንክ የመንግስት ወራሽ ነህ የእግዚአብሔርን መንግስት የምትወርሱበት እናቶች አባቶች እህቶች ወንድሞች ልጆች ሁኑ በማንኛውም ነገር አትፍሩ አትደንግጡ አትረበሹ ግን እምነት ይኖራችሁ ጻድቃን ሰማዕታት አርአያችን ቀዳሚዎቻችን ፊታችን ያሉት ናቸው ከዚህ ሁሉ ደግሞ የኛ ጌታ የድንግል ማርያም ልጅ በጥፊ ተመቷል መከራ ተቀብሏል ሞትን ድል አድርጎ ተነስቷል ደስ ይበላችሁ ክብር ለመድኃኒዓለም ይሁን ሞትን አንቀርም በስብሰን አንቀርም አዎ እንነሳለን ከማ ጋር ከጌታ ከኢየሱስ ክርስቶስ ጋር ይሄ እምነት ካላችሁ ወደ እግዚአብሔር መንግስት በብዙ መከራ እንገባለን ላስተማረን ለመከረን ለገሰጸን እስከዚህም ሰዓት ላደረሰን ለልዑል አምላካችን ክብር ምስጋና ይድረስ ሰላም ለዓለም ሙሉ ሰላም ለኢትዮጵያ ሰላም ለምእመናን ሰላም ለልጆቻችን ሰላም ለቤተ ክርስቲያናችን ያድርግልን እግዚአብሔር ይጠብቀን እግዚአብሔር ይጠብቃችሁ እዚህ ይቆየን ወስብሐት ለእግዚአብሔር በየበረሃው የሞቱ ነፍሳቸው ይማረልን ህሙማን ይፈውስልን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን ውድ ተመልካቾቻችን ቅዱስ ጳውሎስ እንዳለ እለት እለት የሚከብድብን የአብያተ ክርስቲያናት ሁሉ ሐሳብ ነው በኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደ ተመዘገበው ማለት ነው እኛም እለት እለት የሚያሳስበንና እናንተንም የምናሳስባችሁ ረዳት ይሌላችኋል በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተክርስቲያኗን እንድትረዱ በአስራ በኩራታችሁ በገንዘባችሁ በማትሪያልም በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይሄው በቤተክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቅርበናል አመሰግናለሁ ደብር እንታዊና ቀዳማዊ ትክክል ያለው ደብር ነው በ16ኛው ክፍለ ዘመን ተተከለ ነው ያሉት ከዛ ይዞ በመቃረቢያ እየተገለገለበት ቆይቷል ወራሪው የጣሊያን ጣላት ሲመጣ ግን ጣላት ሊወረው ሲል ያለፉ አባቶቻችን ንዋየ ቅድሳቱንና ጸላቱን ይዘው በጨካና በዋሻ ውስጥ ገብተው ነው ክፉ ቀን ያሳለፉ ወራሪው የጣሊያን ጣላት ካለፈ በኋላ ከሞት የተረፉ ክፉ ቀን የተረፉ ሰዎች እንደገና በመቃረቢያ ደውሩ ቀንቶ ሲገለገል ቆይቷል የሚል ታሪክ አለው እስከ 74 ዓመተ ምህረት ድረስ ህንጻው በጭቃ ተሰርቶ በቆርቆሮ ሊከደን ይሄ ታሪክ አለው ከዛ ባሻገርም እንግዲህ ጭቃ ህንጻ ደግሞ ጽናት አልነበረውም እንደገና ፈርሶ አሁን ይሄ ህንጻ ሲጀመር በዚህ ህብረተሰብ አቅም ወይም በዚህ ህብረተሰብ ገንዘብ ሚሰራ አይደለም የሲሚንቶ ዋጋ የቴንዲኖ ዋጋ የማጓጓዙ የቦታ አቀማመጡ የህዝቡን አቅም ሊመጥን አይችልም በጸሎት ህንጻው ተጀምሯል አሁንም ቢሆን ከተጀመረ ወደ 8 አመት አስቆጥሯል ለምን የኑሮ ውድነቱ አስገድዶን ነው ህዝቡ በጉልበት ባሽዋ ማጓጓዝ በቴንዲኖ ማጓጓዝ 12 ሰዓት በእግር የሚጓዝበት የቦታ ርቀት ነው ያለው ስለዚህ እኛም ቢሆን የተጀመረው ህንጻ ተፈጽሞ እንዲያው ዓለሙን አይተን ደስታውን ተካፍለን የሰጡትን ለማመስገን የሰጡትን ለተስፋ ለማግኔት ያብቃልን ሁላችንም ተባብረን በተባበረ ክንድ እናንተም እየሰራችሁ ነው በሌላው ዓለም ያሉ አባቶች እንዲያግዙንና ይሄ ለቤተክርስቲያን ለፍጻሜ እንዲደርስ ነው ባክሮት እንጠይቀው አመሰግናለሁ
ቤተ ክርስቲያን ስንሰራ ወጥተን ወርደን ብዙ ስቃያ ብዙ ገርላታ አግኝቶ ነዛ በኋላ መንግስተ ሰማያት እናገኛት በጠባባ መንገድ ሊደን ነው ቤቴን ስሩ እኔም በርሱ ደስ ይለኛል ተራራው ጥንጨት ስበሩ የተባለውን የተለየ ገርላት በጠባባ መንገድ እየተጓዙ በጠባባ መንገድ እየወጡ እየወረዱ እስከዚህ ድረስ አስበው ብዙ አስተዋጽኦ የሚያደርጉልና አባቶቻችን በጣም ሊመሰገኑና ሊወደዱ ሊከበሩ የሚፈልግላቸው ያባታችን የአቡነ ገብረ መንፈስ ቅዱስ ፈቃዳቸው ምልጃቸው ይድረስልን አሁንም አጀማመራችን እቅዳችን ቤቱን ለመስራት አስበናል በአሳብ መርዳትን መስጠት ነው እንደምታዩት ሀቦታው ርቀት ብዙ አመታት አስቆጥሯል የፊት የሰራችሁት ዝናብ ያገኘው ዝናብ የመጣው ሳያገለግል ወደ ርጅና ታሎ ባለመፈጸሙና ቆርቆሮ ባለመልበሱ ተወሰነ ልጅነት አለ እና ስለዚህ አሁንም ተነቃቅታችሁ ይህን ቤተክርስቲያን ፈጽማችሁ ደስተኛ ልትሆኑ ያስፈልጋል የው ቤተክርስቲያኑ እንግዲህ ብዙ ጎደባልን በዘንድሮ ወለት ቆርቆሮ እንሰራለን ብለን አስበን ያለን ትብብር እንዲደረግልን እገዛ እንዲደረግልን ማሳሰበ በዘንድሮ አመት ቆርቆሮ እንዲለበስልን ማሳሰበ አመሰግናለሁ እንሷ ጋር ያርግልን ጸሎታችሁ እናንተ ደግሞ በሰላም ለሀገራችን ያብቃልን ተሰርቶ ለማፈጸም ደግሞ ያብቃልን ሁልበታችን ሰሚያልቅ ድረስ ላውየ እናገለግላለን እንቅልፍ ማስተኛ አሁን ታወቱ ያለው ተመቀራቢያ ነ ካፈር ነው ያለው ካፈር ስላለ ወደዚህ አግብተን እንደው ቀስ ይያልን እንኳን ሌላውን በሄደ ስለምን ጨርሰው ታወቱንን ከመቀራቢያ ስላለ እናንተንም ያጽናችሁ እኛንም ያጽናን እግዚአብሔር ይሄን ያል ግን የሰራችሁ አባቶች እናቶች አሻውን ያመጣችሁ አሁን የቀዳችሁ ያጠጣችሁ አዚህ ደረጃ ያደረሳችሁ ወገኖቻችሁ እናንተም ዋጋችሁ ይክፈልልን አሜን ለወደፊቱም የሚራዱት እንራዳለን ያሉት ወገኖቻችንም ተራዳይነት ይዘዝልን ቤተክርስቲያኑም ተጨርሶ ተፈጽሞ ለማየት ያብቃ አገራችን ሰላም ያድርግልን አቡነ ዘበሰማያት